ሰላም እንዴት አላችሁ ተመልካቾቼ? አዲስ ለሆናችሁ ሜላት እባላለሁ። በዚህ ቻናል ምግብና ጣፋጭ ነው ማዘጋጀው። ለዛሬም በአዲስ ቪዲዮ መጥቻለሁ። ለዛሬ ደግሞ የአቮካዶ ፒስቶ ይዤ መጥቻለሁ። እንዴት ነው በኔ ኩሽና የአቮካዶ ፒስቶ የሚሰራው የሚለው ነገር አብረን እናያለን። አብራችሁኝ ሁኑ። እንግዲህ የአቮካዶ ፒስቶአችንን ለመስራት የሚያስፈልገን ነገር አቮካዶ በዋነኝነት ያስፈልገናል። በመቀጠል ድንብላል ቅጠል፣ ቃሪያ፣ የነጭ ሽንኩርት፣ ለውዝ፣ ቁንዶ በርበሬ፣ ሎሚ፣ ጨው እና ዘይት ናቸው። እንግዲህ ለፒስቶቹም ማባያ የሚሆን እዚህ ጋር ውሃ ጥጄ ነበረ፣ ፈላ። ስለዚህ ጨዌን አርጌ ትንሽ ፓስታ ቀቅላለሁ ማለት ነው። ፓስታ እንግዲህ ያው ታውቃላችሁ ሁላችሁም ከ10 እስከ 12 ደቂቃ ይፈጃል። ብዙ ጊዜ እንደውም ወረቀቱ ላይ ይጽፋል። ስለዚህ እናንተ በምትፈልጉት መልኩ እየቀመሳችሁ ያው ማብሰል ነው። ምንም አዲስ ነገር የለውም፣ የሚታወቅ ነው። እኔ ይሄን የሚያክል ፓስታ ይበቃኛል ማለት ነው። ከዛ መቀጠል እንግዲህ የማደርገው እዚህ ጋር አቮካዶ አለኝ። አቮካዶ እንደዚህ እቆርጥና የሚቀጥለው ነው። በተመሳሳይ ሁኔታ እንግዲህ ከዛ በመቀጠል እንግዲህ እዚህ ጋር ያጠብኩት የድንብላል ቅጠል አለ። እሱን እንደዚህ እጨምራለሁ ማለት ነው። ከዛ ቃሪያዬንም እንደዚሁ እጨምራለሁ። ቃሪያውን ብዛቱን እንደ ፍላጎታችሁ ሽንኩርቴንም እንዲሁ እጨምራለሁ። ከዛ ትንሽ ለውዝ እንደዚህ ጨምራለሁ። እንዲፈቅፍቄ ከጨመርኩ በኋላ የማደርገው ምንድን ነው መሰላችሁ? የሎሚውን ጭማቂ እንደዚህ ጨምሯለሁ ማለት ነው። ብዙ ሎሚ አልጨምርም፣ አንድ ሎሚ ብቻ ነው የምጨምረው። ምክንያቱም በጣም በዝቶ እንደ ሰላጣ ሎሚ እንዲል አልፈልግም፣ መኖሩ ሳይታወቅ። ነገር ግን ቆንጆ ቃና እንዲሰጥልኝ ማለት ነው። ትንሽ ዘይት ጨምራለሁ። ጨው ጨምራለሁ። ከዛ ቁንዶ በርበሬ አደርጋለሁ ማለት ነው። ከዛ ቀስ እያልኩ እንዲንዘጋለን ማለት ነው። እንጨርሳለን ማለት ነው። ከዛም እዚህ ጋር አረግና ከዛ ምን አረጋለሁ መሰላችሁ? ማውጫ እዚህ ጋር ይቀመጥ ነው አይደል?
እዚህ ጋር የሰራሁትን ፒስቶ እዚህ ይበቃኛል ብዬ ያሰብኩትን ያህል አውጣለሁ ማለት ነው። ከዛ በኋላ ምንም አይደለም ውሃ የሚኖረው እዚህ ፓስታ ታወጡና እዚህ ውስጥ ጨምራላችሁ። በጣም ወፍራም ሆኖ እንኳን መስሎ ከታያችሁ ፒስቷችሁ ከዚህኛውም ውሃ በጭልፋ ዘገና አድርጋችሁ ብትጨምሩ ምንም ችግር የለውም። የሚቀመጥ እስካልሆነ ድረስ ማለት ነው። እኔ ላሆን ቲንክ ይበቃኛል የሚያክል ታጆላለ እንዴት እንደሚያምር። እኔ ደግሞ ብዙ ጊዜ የምገዛው ወይም የገዛሁትኝ ይሄ ያልተፈተገ ስንዴ የሚሰራው ከጥቁር ያልተፈተገ ስንዴ የሚሰራ ነው። ስለዚህ ባይን በደንብ ነው የሚታየው እና በጣም ስታኙት ራሱ ጥርስ ላይ በደንብ ነው የሚያስታውቀው። ትልቅ ለውጥ አለው። በዚህ አጋጣሚ ሞክሩት ብዬ እላችኋለሁ። እዚህ ጋር ያለው ፓስታሽን በቅቷል። ስለዚህ በዚሁ አጠነፍፋለሁ ማለት ነው። ይሻላል። አሁን ለገበታ እናቀርበዋለን ማለት ነው። ከዛ እንደዚህ እናደርግና እናደርገውና ጨመርነው እንድንብላል ፈልጋችሁ ለእንትንም ማድረግ ትችላላችሁ። በቢላ መክተፍ። እዚህ ጋር ደግሞ ለውዝ ጨምረናል ለማለት ያህል እንደዚህ እናረግና ዛሬ ምግባችን እንግዲህ እንዲህ ይቀርባል ማለት ነው። ታይቷል። አሁን ደግሞ ቀምሼ አሳያችኋለሁ። ኦላላ ነው የሚያስብለው። በጣም ጤነኛም የድንብላሉ ቅጠል አላፋችሁ ውስጥ ግን በጣም የገነነ አይደለም። ብዙ ዘይት የለውም። አይታችኋል። ትንሽ ኤክስትራ ቨርጂን ኦሊቭ ኦይል ነው የጨመርኩትኝ። በጣም ጤናማ ነው። እሱም በጣም ቆንጆ ነው ማለት ነው። ጤናማ ነው። ለውዝ ነው። አቮካዶም እንደምታውቁት በጣም ጥሩ ንጥረ ነገር ነው የሚሰጠን። ፓስታዬንም ደግሞ በተቻለ መጠን እንደነገርኳችሁ ያልተፈተገ የጥቁር ስንዴን ያደረኩትኝ። ስለዚህ ቆንጆ በጣም ቀላል። እንግዲህ ትናንትናም ሰርተን ነበረ ቆስጣ በእንቁላል፣ ያው ቀላል ጤናማ ምግብ። ከዛ ደግሞ የቀለለ በቃ ፓስታው እስኪቀቀል ብቻ ያለው ደቂቃ ማለት ነው 10 ደቂቃ ብቻ የሚፈጅ ምንም ታርጉት ነገር የለም። ያው እዚህ ጋር እንዳያችሁት ፈጨት ታርጋችሁ ተባልቆ እንግዲህ አንድ ምግብ አንድ ጠረጴዛ ላይ የሚቀመጥ ከቤተሰብ ጋር ልትመገቡት የምትችሉት ምግብ ተገኘ ማለት ነው። ስለዚህ በጣም ቆንጆ ነገር ነው። ሞክሩ ነው የምላችሁ። እኔ እንግዲህ ያው እንደምታዩት እንደሁሌውም እንደዚህ እየበላሁ አጣጥማለሁ ማለት ነው። እንግዲህ ለዛሬ ያለኝ ቪዲዮ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን ሰብስክራይብ እያደረጋችሁ ቻናሌን ቤተሰብ ሁኑ። ቪዲዮውን ምልክቱን በመጫን ደግሞ ሁሉ ቀን የምሰራው ቪዲዮ ወደ እናንተ እንዲመጣ አድርጉ። ሙያን ካደነቃችሁ ላይክ ሼር ማድረጋችሁን አትርሱ። ማንኛውም አይነት ኮሜንት አስተያየት ጻፉ። ታች የአስተያየት መስጫ ሳጥኑ ላይ አነባለሁ፣ መልሳለሁ። በሌላ በቆንጆ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ባይ ባይ።